ምን ሆኖ ነው ያላገባው? ጤና ትክክል ነው? ዶክተር እንዲያይ ትፈልጋለህ? እንዴት እስካሁን አታገባ ካልኩት በኋላ በልና ተከተለኝ። አንዲት የጓደኛችን ልጅ አለች፣ ቆንጆና የተማረች ናት። ቤተሰቧም ጥሩ ቤተሰብ ነው። ከዚህ ቤተሰብ ላስተዋውቅህ ብየው ወደ እነርሱ ቤት በመጓዝ ላይ እያለን ደጃፋቸው ሲደርስ እግሩን ያዙ። ይህ ወጣት ለምን ማግባት እንደማይፈልግ ምናልባት ለራሱ ያውቀዋል፣ ሊነግረኝ ግን አልፈለገም። ምናልባትም በአእምሮ እስካሁን ያለፈበትን ሕይወት ሲያሰላስል ከእንግዲህ ይቅርብኝ፣ አልፎብኛል፣ አልቆልኛል ብሎ ተስፋ ቆርጦም ሊሆን ይችላል፣ አይታወቅም። ወንዶች የማያገቡበት በርካታ ምክንያቶችን ሊደረድሩ ይችላሉ። ሴቶች ግን ከዚህ ይለያሉ። ሴቶች በተፈጥሯቸው ጥበቃና ከለላን ስለሚፈልጉ ስነ ልቦናዊ ፍላጎታቸው ይህ ስለሆነ በአብዛኛው ባል እስከሆነላቸው ድረስ ማንንም ቢያገቡ ብዙ አይጨነቁም። ስለዚህ እያንዳንዱ ወንድ እንደማያገባ ይታወቃል። ወደ ታሪካችን ስንመለስ በአሜሪካ ሁሉም ወንዶች ቢያገቡ እንኳን እንደዚያም ሆኖ 7.8 ሚሊዮን ሴቶች ትዳር አያገኙም። ይሄ ብቻ አይደለም፣ በዚህች አገር 25 ሚሊዮን ግብረ ሰዶማውያን እናንተ ጌይስ የምትሏቸው ሰዎች ይገኛሉ። አስቡት፣ 25 ሚሊዮን ግብረ ሰዶማውያን አስሉት። እንግዲህ ሌሎች ተጨማሪ 25 ሚሊዮን ሴቶች ባል የማግኘት እድላቸው አከተመ ማለት ነው። ሌላ ችግርም አለባቸው። በእስር ቤት ከሚገኙት የእስር ቤት ነዋሪዎች መካከል 98 ከመቶ ወንዶች ናቸው። ስለዚህ አያችሁ፣ መሰረተ ሰፊና ለተጠናወታችሁ ደዌ መፍትሄ የሚያስፈልጋችሁም ለዚህ ነው። ለዚህ ደግሞ መፍትሄ የሚሰጣችሁ ኢስላም ብቻ ነው። ከአንድ በላይ ማግባትን እያነሳችሁ በእኛ ላይ ትስቃላችሁ፣ ትሳለቃላችሁ። ግን መሳቅና መሳለቅ ያለባችሁ በራሳችሁ ላይ መሆን ነበረበት። በራሳችሁ ላይ ብትስቁና ብትሳለቁ ይሻላል በማለት ምላሽ እንደሰጣቸው ነግሮኛል። እስልምና ከአንድ ሚስት በላይ ስለማግባት ምንድን ነው ያለው? ቁርአን ከሴቶቻችሁም የመረጣችሁትን ሁለትም ሶስትም አራትም አግቡ፣ ግን ደግሞ በመካከላችሁ ፍትህን አንጠብቅም ብላችሁ ስጋት ቢገባችሁ አንዲትን ሚስት ብቻ አግቡ ነው የሚለው። በምድር ላይ አንዲትን ሚስት ብቻ አግቡ በማለት የደነገገ ከሃይማኖት ቅዱሳን መጽሐፍት ውስጥ ቁርአን ብቻ ነው። እንደዚህም ሆኖ በዓለም ላይ ካሉት ቅዱሳን መጽሐፍት ውስጥ አንዲትን ሚስት ብቻ አግቡ የሚል መመሪያ ያለው ቁርአን ብቻ ነው። እውቀት ጊዜ ነው። አሁን የሥራ ጊዜ ነው። አንቺ በመቀባባት በሜካፑ ራስሽን አታገርጪ። ማገርጣት እኮ ነው የሚባለው። ለዚህ ሴት ልጅ ትክክለኛ ውበቷ የውስጥ ብርድ ልብስ፣ ምግብ፣ የላይ ደግሞ ሂጃብ፣ ኒቃብ ነው የሚያስፈልግሽ አሁን። ከዛ በኋላ ባልየው ሲመጣ ክፍት ስታረጊው እንደ ጨረቃ ቦለቅ፣ ራሱን ስቶ ውድቅ። እንጂ ማለት ነው ያኔ ነው ፍቅር የሚባለውን ነገር ልቡ ላይ ቻፓ ቡም ታረጋለሽ፣ አይሰረዝም። እሺ፣ አለበለዚያ ሚኒስከርት አድርገሽ ታይት አድርገሽ ቅን ቅን ስትይ ከኤ እስከ ዜድ ያሉ ሰዎች ያቅፉሻል፣ መጠው ይተፉሻል። እና እሺ፣ እውነታው ይህ ነው። This is the truth after all. ስለዚህ አላህ ጀለ ወተዓላ ምን ይላል? ዙይነ ሊናስ ሑቡ ሻዋት፣ የሰው ልጅ ሚነ ኒሳኢ ነው ያለው። ዙይነ ሊናስ ሑቡ ሻዋት ሚነ ኒሳኢ ነው ያለው። የሰው ልጅ ላይ ስሜትን መውደድ ተጌጠለት፣ ተሸልሞ ታየው ነው የሚለው። ወንድ ልጅ ሴትን ደዩስ ካልሆነ በስተቀር ይወዳል። ወንድ ልጅ ሴት ይወዳል። መውደዱ ደግሞ ነውር አይደለም። ዛሬ በኢንተርኔት በዩቲዩብ ማለት ነው ወጣቶቻችንን ጊዜያቸውን ቅጥል ግድል የሚያደርጉት ማለት ነው። አያችሁ፣ ይችንም ይጨብጣል፣ ያችንም ይስማል፣ ይችንም ያያል፣ ይሄንንም ፖርኖግራፊ ብሎ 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 ቁም ነገር ቦታ ይደርሳል። ሚስት አግባ ቁም ነገር ሀያ ሲባል ቦታው ሲደርስ ውሽልሽል መለም የፋሚሊ ሻራ ፈሁወ ደንጋራ አሉ።
ለማንኛው አያችሁ ወንዶች የሉም ፖርኖግራፊ የሚለቃቅም ወንድነቱ ይኮላሻል የሴቶችን አውራት ዘብሎ ውበታቸውን የሚለቃቅም ወንድነቱ ይኮላሻል ወንድነት በሚያስፈልግበት ቦታ ላይ የለም እሱ ሴት ነው ስለዚህ ይግባን እራሳችንን ነው የገደልን ያለ ነው ባለ ተዳሩ ተዳሩ ውስጥ ያስፈልገዋል ተቋ እድሜ ልኳን እኔ ጋር ሳልፋ ውበቷ ሁሉ ረግፎ አሁን የታባቷ ትሄዳለች ይያለ ሚስቱን መከራውን የሚያሳይ ሰው አወል ሰው ሁሉ ይሰግድ ምን ያደርግለታል አ خيركم لأهله ከናንተ ውስጥ ምርጥ ማለት ለቤተሰቦቹ ለሚስቱ ምርጥ የሆነ ሰው ነው وانا خيركم لأهلي قال النبي صلى الله عليه وسلم እኔ ደግሞ ከሁላችሁም በላይ ምርጥ ነኝ አሉ ለሚስቶቼ ለቤተሰቦቼ በጣደባስ ቢቀርብህስ ልጆችን ማስተዳደር ካልቻልክ ለሚስት ክብር መስጠት ካልቻልክ የወለድካቸውን ልጆች ማብላት መመገብ ፍቅር መስጠት በስነ ልቦና አርቆ ማሳደግ ካልቻልክ ቢቀርብህስ ባታገባስ ባትወልድስ ሰው ሳይገባ መኖር ይችላል ሳይወልድም መኖር ይችላል ግን ለምትመሰረተው ቤተሰብ ኃላፊነት ሊሰማህ ይገባል ኃላፊነት ያለው ወንድ ልትሆን ይገባል በጣም ብዙ እየቸገረን ያለው እዚህ ቢሮ ከፍተን በነጻ ያገለግልን በጣም እየተቸገረን ያለነው በወንዶች ምክንያት ነው በእናንተ በወንዶች ምክንያት በእኛ በወንዶች ምክንያት ነው ኃላፊነት የማይሰማው ወንድ ከስሜቱ በታች አርጎ የሚያስብ ወንድ ስሜቱ የሚመራው የሚነዳው ወንድ እየበዛ መጥቷል አንተ ከምትወልደው ልጅ በላይ ሚስትህን ነው ማፍቀር ያለብህ ልጁን የሰጠችህ እሷ ናት ከቤተሰቦች በላይ የህይወቴ አካል ናት አጋር ናት ብለህ ያስጠጋሃትን ሚስት ነው ማክበር ያለብህ ይሄ ካልገባ ይሄ በጣም ሲምፕል የሆነ ካልኩሌሽን ነው ይሄ ካልገባ አለማግባትም ይቻላል አለመውለድም ይቻላል በትዳር ውስጥ አብረህ እየኖርክ የቤት ክራይ የምትከፍለው ስላጣ ኑሮ ስለከበደ ሸሽተህ ቤተሰብ ጋር የምትደበቅ ከሆነ አንተ አሁን ወንድ ነህ አንተ ቤተሰብ ማስተዳደር ትችላለህ ልጅ 9 ወር አርግዛ አመጣ ወልዳ በጭንቅና በጣር በሞትና በህይወት መካከል ሆና ልጅን ወልዳ አሳድጋ ልክ 2 አመት ሲሆነው ልጁን ይዘህ እጁን ይዘህ ከተማ ለከተማ መዝናናት ሲያምርህ ልጅን ማቀፍ ሲያምርህ ልጅን መሳም ሲያምርህ ልጁን የሰጠችህን እናቱን ግን ምታንጓጥጥ ከሆነ ምታንቋሽሽ ከሆነ እሷ ከሰውነት ተራውጣ ተጎሳቁላ ልጅ በማሳደግ ራሷን ስለጣለች ብቻ ወደ ሌላ ሴት መሄድ የሚያምርህ ከሆነ አንተ አሁን ባልነ ወይ ወንድ ልጅ ራስ ነው ይላል የቤተሰቡ ራስ ነው ይላል ራስ መሆን መቻል ያስፈልጋል ራስ መሆን መቻል አለበት ራስ መሆን ማለት ቤተሰብህን በስርዓቱ መምራት ማለት ነው በተማርከው ትምህርት ሊሆን ይችላል ዝቅ ብለ ሊሆን ይችላል ተሸክመህም ሊሆን ይችላል ሚስትህን ቤተሰብህን የማስተዳደር ኃላፊነት አለበት ይሄ ኃላፊነት ያንተ የወንዱ ነው አላህን ሲረሳ አንድ ሰው ሰዎችን ብቻ ማስተዋስ ይሆናል የሱ ስራ እሱን ይረሳል ሰዎችን ማውገዝ ብቻ ይሆናል ስራው ራሱን ማውገዝ ይረሳል ለራሱ ፐርፌክሽኒስት ይሆናል ለራሱ ምን ይስማዋል እኔ ፍጹም ነኝ የሚል ነገር ያዳበረ ይመጣል የሱ ጉድለት አይታየውም የሰዎችን ጉድለት ነቅሶ ሲያወጣ ግን የሚያክለው የለም ኤክስፐርት ይሆናል በዛ نسالله فانساهم انفسهم كباد قطعت ነው አንድ ሰው አላህ ራሱን እንዲረሳ ያደረገውን ሰው ያክል የተቀጣ የለም በዱንያ ላይ ለምን ነፍስን በመቆጣጠር ነፍስን በመተሳሰብ ውስጥ ነው አንድ ሰው ያደገ ራሱን እየቀየረ ወደ አላህ እየተጠጋ ስተቶችን ያረመ መልካም ነገሮችን ያጠናከረ መሄድም ይችላል በምንድን ነው በመሐሰበተ ነፍስ ነው በህይወታችን ላይ ክብር ሊያጎናጽፈን የሚችል ማንነታችን ኢማናዊ ማንነታችን ብቻ ነው በኢማን ውስጥ ምን ኖርበት ማንነታችን ብቻ ከዛ ውጭ ስንሆን ምን ጊዜም ብንሆን እንዋረዳለን ታውቃላችሁ ለሩሞች መልእክተኛ ተደርጎ የነበረው ወጣት ዘላን ደካማ ምንም ነገር አያቅም የሚባል በነዛ በሩሞቹ ሰልጥነናል ነቅተናል የስልጣኔ ተምሳሌቶችንም ብለው በሚያስቡ ሰዎች
ነብዩ ሰለላሁ ዐለይሂ ወሰለም ጣት ልጅ ነው መልእክተኛ አድርገ ያላኩላችሁ ያው ጣት ልጅ የተጣፈ የተቀደደ ልብሱን ለብሶ ፈረሱን ይዞ ነበር የገባው እነሱ ሲጠብቁት እነዚህ መሐመድ ሰዎች ሰለላሁ ዐለይሂ ወሰለም የዱንያን ምቾት አያውቁም ድሎትን አላዩም መልካም ነገሯን አልተመለከቱም ያን ስላላዩ ነው እሱ በሚላቸው ነገር ታውረው የሚኖሩትና እስቲ ምን አይነት ሀያት እንደምንኖር እናሳየው ጌጡን አውጡት ምንጣፉን አንጥፉት ቆነጃጅቶቹን አሰልፉ እናስደንግጣቸው ያሉበትን ማንነትን ፈትሻቸው ብለው አዘጋጅተው ተጠበቁለት ምንም የማያቅሰው ነው ብለው ስለሚያምኑ ሲመጣ ያየው ነገር እሱን የሆነ ነገር ለማድረግ እንደተፈለገ ስለገባው እሱም ደግሞ የነሱን ክብር ሊያራክስ ይሄ ዱንያ የሆነ መገለጫ ቁሻሻ ነገራቸው ሊያዋርድባቸው ፈልጎ ፈረሱን ይዞ ቤተ መንግስት ገባ ፈረስ ይዘህ መግባት አትችልም አሉት አይ ነው ፈረሴን ጥያል ገባን ፈረሴን ይዤ ብቻ ነው የምገባው አላቸው ካልሆነም መለሳለሁ ለሩሙ መሪ ሲነግሩት አስገቡት አለ ፈረሱን ይዞ ያን እሱን ሊያስደነግጡበት ውበት ነው ብለው ሊያሳዩት ያቀረቡለትን የዱንያ ጌጥ እየረጋገጠ መሪው ፊት ገባ ያዘውን ጦር መሬት ላይ ሰክቶ ፈረሱን እዛው አስሮ ቆመ ጠየቀው ማን አንቱም ማናችሁ እናንተ አለው نحن قوم ابتعثنا الله لنخرج العباد من عباده العباد الى رب العباد እኛም ህዝቦች ነን አላህ ይላከን ህዝቦች የሰው ልጅን ከሰው ልጅ ባርነት ወደ ፈጣሪ ባርነት ልናሸጋግር የተላከን ህዝቦች ومن ضيق الدنيا الى سعه الدنيا والاخره ከጠባቧ الدنيا ወደ ሰፊ ወደ ሆነ ወደ አኺራና ወደ dunia ልቅና ልንወስድ የመጣን ህዝቦች ومن جور الاديان الى عدل الاسلام ፍትህን ካዛቡ ነፃነትን ካጓደሉ የሰው ልጆችን ክብር ከገፈፉ እምነቶች ለሰው ልጆች ፍትህን የሚያጎናጽፍን እስላም ሰዎችን ልናስተምር የተላከን ህዝቦች ነን ነበር ያለው በሙሉ እዕትዛዝ በሙሉ ኩራት በሙሉ ልብ ምን ስለያዘ ኢማን ይሄው ኢማን ነው ህይወቱን የሚሰጠው